ሰላም እንዴት ናችሁ? ጥበቡ ነኝ። በዚህ ቪዲዮ ዓለም አቀፍ የማስተር ካርድ ወይም ደግሞ ቪዛ ካርድ የሚገኝባቸው ሶስት መንገዶችን አብረን እናያለን። እስከ መጨረሻው አብራችሁ እንድትሆኑ ምክራችን ነው። በነገራችን ላይ ማስተር ካርድ አለን ማለት የተለያዩ ዓለም አቀፍ ክፍያዎችን በቀላሉ ለምሳሌ የትምህርት ቤት ክፍያ ለመክፈል አማዞን ላይ፣ አሊኤክስፕረስ ላይ የተለያዩ ክፍያዎችን ለመክፈል እንዲሁም የተለያዩ ዌብሳይቶች ላይ ክፍያዎችን ለመክፈል መጠቀም እንችላለን። የተለያዩ ማስታወቂያዎችን ለመስራት ለምሳሌ ፌስቡክ፣ ኢንስታግራም፣ ዩቲዩብ፣ ጉግል፣ ቲክቶክ ውስጥ እና የተለያዩ ማስታወቂያዎችን በቀላሉ መስራት ያስችለናል። ዋናውና እጅግ በጣም አስፈላጊው ነገር በተለይ ለእኛ ለኢትዮጵያውያን ማንኛውም ኦንላይን ላይ የሰራ ነው ፋይበር ሊሆን ይችላል፣ አፕወርክ ላይ ሊሆን ይችላል፣ የተለያዩ ኦንላይን ማርኬቶች ላይ ሊሆን ይችላል የሰራ ነው ክፍያ በቀላሉ መቀበልና ወደ ኢትዮጵያ ማስላክ እንድችል ያግዘናል። ማስተር ካርድ ወይም ደግሞ ቪዛ ካርድ የሚገኝባቸውን ሶስት መንገዶች ከመጨረሻው ወይም ደግሞ ከሶስተኛው በመጀመር አንድ ባንድ ሁሉንም አማራጮች አሳያችኋለሁ። ማስተር ካርድ ከሚገኝባቸው ሶስት መንገዶች ውስጥ ሶስተኛውና የመጨረሻው ኢንቫንቶ ማርኬት በመባል ይታወቃል። ዌብሳይቱ ይህን ይመስላል። www.invanto.com ብለን መግባት እንችላለን። ይህ ዌብሳይት ቆየት ያለና ብዙ ኢትዮጵያን በብዛት ይጠቀሙበት የነበረ መንገድ ነው። ይህ መንገድ ሙሉ የባንክ አማራጭ ማለትም ዩኤስዲ ባንክ፣ ኢሮ፣ አረብ ኤሚሬትስ እንዲሁም ሌሎች የባንክ አማራጮችን የሚሰጥ ሲሆን የዩኤስዲ ማስተር ካርድ በነጣ ወደ ኢትዮጵያ አካውንታችን እንዳረጋገጥን ወዲያውኑ ይልካሉ። በተላከ በ3 ሳምንት ውስጥ ይደርሰናል። ነገር ግን አሁን ይህ መንገድ ብዙ መስፈርቶችን የሚጠይቅና በተለይም ስኪላቸውን ፕሮ ማድረግ ለሚችሉ ሰዎች ብቻ የሚሆን ነው። ለምሳሌ ዌብሳይት ዴቨሎፕመንት ላይ የሚሰሩ ሊሆኑ ይችላሉ። ዲዛይን ላይ መስራት የሚችሉ ሰዎች ሊሆኑ ይችላሉ። ወይም ደግሞ ፐብሊሽንግ ላይ የሚሰሩ ሰዎች ሊሆኑ ይችላሉ። ያን ስኪል ፕሮ ማድረግ የሚችሉ ሰዎች ብቻ የተፈቀደ ነው። አሁን ባለበት ሁኔታ ይህ መንገድ ለብዙዎቻችን የሚሆን አይደለም። ወደ ሁለተኛው አማራጭነት ሁለተኛው መንገድና ከሶስተኛው የተሻለው ደግሞ ዳይሊሞሽን በመባል ይታወቃል። ዌብሳይቱ ይህን ይመስላል። www.dailymotion.com ብለን መግባት እንችላለን። ይህ ዌብሳይት የፈረንሳይ ሀገር ድርጅት ሲሆን እንደ ዩቲዩብ 4000 ዎች አወር ወይም ደግሞ 1000 ሰብስክራይበር ሳንጠብቅ ቪዲዮአችን በመጫን ሞኔታይዝ በመሆን ብር መስራት የሚያስችል ዌብሳይት ነው። በመሆኑም ይህ መንገድ ለቪዲዮ ክሬተሮች የሚሆን ሲሆን ምክንያቱም በቀላሉ ዶላር መስራትና ወደ ፓይኖር ማስገባት ስለሚቻል። ነገር ግን ይህ መንገድ ሁለት አማራጮች ብቻ ያለው ሲሆን የባንክ አማራጭ ከመረጥን ካርድ አይሰጡም። የካርድ አማራጭ ከመረጥን ደግሞ የዩኤስዲ ማስተር ካርድ የሚሰጡ ሲሆን የዩኤስዲ የባንክ አካውንት ግን አይሰጡም። ሌሎች የባንክ አካውንቶችን ለምሳሌ የግሬት ብሪቴን እና የኢሮ አካውንቶችን ግን በሁለቱም አማራጭ ማግኘት ይቻላል። ካርዱን እንዴት ማግኘት እንደሚቻል ቪዲዮ እንድሰራላችሁ ከፈለጋችሁ ታች አስተያየት መስጫ ላይ አስቀምጡልኝ። ሙሉ ቪዲዮ ሰራላችኋለሁ። አንደኛውና ዋነኛው መንገድ ኢዞይክ በመባል የሚታወቅ ሲሆን እንደ ጉግል አድሴንስ ከዌብሳይት ጋር በማገናኘት ዌብሳይታችን ሞኔታይዝ ለማድረግና ብር ለመስራት የሚጠቅም ነው። በተለይ ይሄ ለብሎገሮች የሚሆን ዌብሳይት ነው። ዌብሳይቱ ይህን ይመስላል። www.ezoic.com ብለን መግባት እንችላለን። የዌብሳይት መኖር ግዴታ አይደለም፣ ቢኖር ይመረጣል። ቢኮዝ እዛ ላይ የሰራ ነው ስራ ቀጥታ ወደ ፓይኖር ስለሚገባ ካርዳችን በቀላሉ የምንፈልገውን ዶላር ማግኘት ይችላል። ኢዚ ይሆናል። ከሁሉም መንገድ የተሻለ የሚያደርገው ሁሉንም የባንክ አማራጮችና ካርድ በቀላሉ ማግኘት ስለሚቻል ነው። ይህ መንገድ እንደ ኢንቫንቶ ሳይዘጋ ለማንኛችንም እድሉን እንድንጠቀምበት እመክራለሁ። በዚህ መንገድ ከተሰሩ ቪዲዮዎች ውስጥ የተሻለ ብዬ ያሰብኩትን ታች ዲስክሪፕሽን ላይ ያስቀምጥላችኋለሁ። ነገር ግን ብዙዎቻችን እኔንም ጨምሮ ካርዱን ካስመጣን በኋላ ወደ ፓይኖር ባንክ አካውንታችን ዶላር በቀጥታ ማስገባት ስለማንችል ካርዱን ካስመጣን በኋላ ሳንጠቀምበት ኤክስፓየር ያደርጋል ወይም ደግሞ እንዲሁ ሌላ አማራጭ ስለሌለ ዝም ብለን እናስቀምጠዋለን። በተለይም ኦንላይን ላይ ስራዎችን የማንሰራ ሰዎች ካርዱን ማስመጣቱ ምንም ጥቅም የለውም። ለምሳሌ ያክል የኔ ላሳያችሁ። የመጀመሪያው ካርድ በኢንቫንቶ ያስመጣሁት ነው። ሁለተኛው ካርድ በዳይሊሞሽን ያስመጣሁት ነው። ሶስተኛው ካርድ በኢዞይክ ያስመጣሁት ነው። ቪዲዮ ላይ እንዳያችሁት ሁለቱም ካርድ ኤክስፓየር ዴታቸው አልደረሰም። ነገር ግን ሁለቱንም ካርድ ካንስል አድርጋቸዋለሁ። ቢኮዝ ወደ ፓይኖር የምፈልገውን ዶላር ማስገባት ስላልቻልኩና ካርዱ መጠቀም ስላልቻልኩ ነበር።
እንደምታዩት አካውንቴ ወይም ደግሞ እንደምታዩት አካውንቴ ኦልሞስት 00 ነው የሚለው። ኔክስት ብር አስገብቼ ሌላ አዲስ ቪዲዮ ሰራላችኋለሁ። በዚህ ጉዳይ የተቸገራችሁ ሰዎች ስክሪኑ ላይ ባለው ስልክ ኮንታክት ልታደርጉን ትችላላችሁ። ነግሩን። ሰላም።